እንደናችሁ ጌትነት ሾነ ከጌት ፎቶግራፊ ዛሬ አዲስ ነገር ይዤላችሁ መጥቻለሁኝ። ምንድነው ይዤላችሁ መጣሁት? እኔ ቤት ውስጥ እንዴት ቋንጣ ፍርፍር እንደምሰራ ነው። እና ብዙ ጊዜ ኢንስታግራም ላይ ማጣቁት ሆነ ጌት ፎቶግራፊ GETT ፎቶግራፊ እዛ ላይ ላይቭ ብዙ ጊዜ ስለምገባ ብዙ ሰው ማየት እንፈልጋለን እንዴት እንደምትሰራ ምናምን ስለሚሉ በዛ ምክንያት ነው ይሄን ቪዲዮ ይዤላችሁ የቀረብኩትኝ። እና አይ ሆፕ ተወዱታላችሁ ብዬ አስባለሁ። ይሄ እንግዲህ ምንም ህግ የለውም። በኔ ቤት ውስጥ በእኛ ቤት ውስጥ እንዴት እንደምሰራ ነው። እና እንደጋጣሚ ሆኖ ከአገር ቤት ሰው ድርቆሽ ይዞ ለማጣ ድርቆሽ እና ከዛ እዚህ ጋር የደረቀ ቋንጣ አለ። አይ ቲንክ 5 ቀን ሆኖ ይሄንን ከሰራሁትኝ ሚጥሚጣ ብቻ ነው ያደረኩበት። እና ይሄንን ደግሞ ትላንትና ለፍስክ ሲገዛ ጊዜ ነው ይሄንን ያስቀመጥኩትኝ። ጮማውን ስለምፈልገው የተወሰነ ብዙ አይደለም የምጠቀመው። ሌላ ያው ኦሊቭ ኦይል ወይም ደግሞ ማንኛውም አይነት ዘይት ያስፈልገናል። ጨው የተወሰነ ስለሚያስፈልገን የትኛውም አይነት ጨው። ሌላ ደግሞ በርበሬ ያስፈልገናል። እናቶቻችን እንግዲህ ይሄንን ልከውልናል ከአገር ቤት። በጣም ጊዜያቸውን ሰዓታቸውን ሁሉ ነገራቸውን ተጠቅመው ነው ይሄንን በርበሬ የሰሩት። ይሄ ያስፈልገናል። እኔ መጨረሻ ላይ ይሄን ቤቢ ቶሜዶ ተጠቀማለሁኝ። የትንንሾቹን ቲማቲም መጨረሻ ላይ ነው ማረገው አላበስለውም። ሌላው ምንድነው ሮዝመሪን አለ። ፍሬሽ ሮዝመሪን ነው። ሽንኩርት ያስፈልጋል። እንደገና ደግሞ ግሪን ኦኒየን ያስፈልገናል። ቲማቲም ያስፈልገናል። ነጭ ሽንኩርት ያስፈልገናል። ጅንጅብል ያስፈልገናል። እንግዲያው ይሄንን ሁሉ ነገር ተጠቅመን ቆንጆ የሆነ የሀገራችን ቴስት ያለው ቋንጣ ፍርፍር እንሰራለን ማለት ነው። ከኔ ጋር አብራችሁን ቆዩ። ጊዜያችሁን እንዳልሻማባችሁ ብዬ ሁሉንም ነገር ከታጥፌዋለሁኝ። ሽንኩርቱንም ስጋውንም ቲማቲሙንም እንደዚሁ ደግሞ ነጭ ሽንኩርቱንም ሁሉንም ነገር እዚህ ጋር ሬዲ አድርጌያለሁኝ። አሁን ምንድነው እናደርገው? መጀመሪያ መጥበሻችንን የትኛውንም አይነት መጥበሻ ሊሆን ይችላል፣ ይሄ ግን በጣም ጠንካራ መጥበሻ ነው። እሱን እንትን እንላለን እና ሞቃለን። ከዛ ዘይታችንን የተወሰነ እናረጋለን። ዘይት ላይ ብዙም እንትን አትበሉ፣ አትሰስቱ። ማለት ብዙ ዘይት ያስፈልጋል ምክንያቱም ፍርፍር ስለሆነ። ኦሊቭ ኦይል ነው። ኦሊቭ ኦይል ደግሞ የተፈጥሮ ዘይት ስለሆነ ምንም ለሰውነት መጥፎ ነገር አይደለም። ብዙ ጊዜ ፋት ምናምን ይባላል፣ ግን ኮሌስትሮል ምንም አይነት ነገር ስለሌለው ይሄ ቆንጆ ነው። ቃስ ብዬ ጨምራለሁኝ። አሁን እስከሚግል ድረስ እየጠበቅኩት ነው። ከዛ ምንድነው የምናደርገው? እያንዳንዱን ቴስት ነው ቢውልድ የምናደርገው። እና መጀመሪያ ሽንኩርቱን ነው የምንጨምረው። ዘይቱ ግሎልናል፣ አሁን መጥበሻችን ግሏል። ሰው ቀጥታ ወደ ሽንኩርታችን እንገባለን። ምንድነው ጊዜያችሁን ወስዳችሁ ነው ይህንን የምትሰሩት? ምንም የሚያስቸኩል ነገር የለው። ሽንኩርታችንን አሁን ምን እስከሚሆን ነው የምጠብቀው? ቀይ እስከሚሆን ነው የምጠብቀው፣ ወይም ቡኒ እስከሚሆን ያየ ሽንኩርቱ ቴስት እስከሚመጣ ድረስ። ሽንኩርቱ ሀፌ ከመድረሱ በፊት ጅንጅብሉን እና ነጭ ሽንኩርቱን አደርጋለሁ። ምናልባት እናንተ ቤት ይሄኛው ወደ መሀል ላይ ሊገባ ይችላል። የእናንተን ደግሞ አስተያየት ኮመንት ላይ ጻፉልኝ፣ እናንተ እንዴት ኩክ እንደምታደርጉ። እኔ ግን ብዙ ጊዜ ሽንኩርቱን አንድ ላይ ነው ኩክ ማድረግ የምፈልገው እና እንደዛ ነው የማደርገው። ዘይት ደግሞ ብዙ አላደርግም መጀመሪያ ላይ፣ እያየውኝ ቃስ እያልኩ ነው መጨረሻ ወደ መሀል ላይ የምጨምረው ማለት ነው። እና አሁን ይህን ሽንኩርቱን ቀይ እስከሚሆን ድረስ እንጠብቃለን። እንደምታዩት አሁን እንደ መቅላት ብሏል። ምንድን ነው የምናደርገው? ነጭ ሽንኩርታችን እና ጅንጅብሉን ደግሞ እንጨምራለን። እንዳያርባችሁ መጠንቀቅ አለባችሁ፣ ምክንያቱም ነጭ ሽንኩርት ሲያር ትንሽ ጣዕሙን በጣም ያጠፋዋል። እና አሁን ሀሪፍ ከለር ላይ ነው ያለው።
ቀጥሎ ደግሞ ያለውን ላይክ 20-30% ን ደግሞ ከስጋው ጋር ይጣበሳል ማለት ነው። ስለዚህ አሁን ስጋችንን እንጨምራለን። ይሄንን ያደረኩበት ምክንያት ምንድነው? ቴስት ይኖረዋል ጮማ ስላለው ጮማ ላይ ነው ሞር ቴስት ያለውና ብዙም አይጎዳችሁም። ብዙ ጊዜ ጮማ ትጉና ይባላል ግን ያው አሪፍ ቆንጆ ጣዕም ያለው እዛ ላይ ነው። ይሄንን ከዛ አንጣባ የሮዝመሪን ቅጠል እንጨምራለን ማለት ነው። አሁን እዚህ ጋር ሳታችንን እንቀንሳለን። ከዛ በርበሬ እናደርጋለን። ምክንያቱም በርበሬ በስሏል ስንት ቀን ሙሉ ነው ውጪ ፀሐይ ላይ የሚያበስሉት ማቆቻችን ብዙ ቅመም አለው። ስለዚህ እሳት ብዙ ማቃጠል የለብንም። እዚህ ጋር ምንድነው ቋንጣው ላይ ሚጥሚጣ ስለነበረው በርበሬ ብዙ አላደረግም። ወሰነ ተስማ ማዛው ራሱ እንዴት ደስ እንደሚል እዚህ ጋር ምን አረጋለሁ? የተወሰነ ጨው አሁን አረጋለሁ። በርበሬው ውስጥ ጨው አለ፣ ሚጥሚጣው ላይ ጨው አለ፣ እንደገና ደግሞ ስጋው ውስጥ በተፈጥሮ ጨው አለ። ስለዚህ የተወሰነ ጨው ነው ምናረጋው ብዙም እንትን እንዳይለ ካለ በለዚያ ቀኑ ሙሉ ውሃ ስንጠጣልን ሁሉ ማለት ነው። በርበሬያችንን በሙቀቱ ነው የምናበስለው። ያለ ቲማቲም እንጨምራለን። ሽታው ሁሉ ነገር ምራቅ ያስወጣል። በቃ ምንድነው ዘይት የመጀመሪያው ዘይት ነው ያለው። ምክንያቱም መጨረሻ ላይ ቅቤ እንጨምራለን። በሌላ ቪዲዮ ላይ ቅቤ እንዴት እንደሚነጠር የምትፈልጉ ከሆነ ኮሜንት አድርጉልኝ፣ በሌላ ቪዲዮ ይዤላችሁ መጣለሁ ማለት ነው። አሁን ሰዓቱ ትንሽ ስለተቀነሰ ከፍ ማድረግ አለብን። ተወሰነ ብዙም አይደለም። አሁን ሀሪፍ ሆኗል እዩት። እንደምታዩ አሁን ምንድነው ተራው የድርቆሽ ነው። መጀመሪያ ግን ውሃ እዚህ ውስጥ እናረግና ውሃው የተወሰነ አንድ ሁለት ደቂቃ ቢውልድ እንዲያረግ አረጋዋለሁ ቴስቱን። እስካሁን ድረስ አሁን ውሃው ተንተክትኳል፣ ጊዜ ሰጥተነዋል ሁሉን ነገር። እስካሁን ድረስ የሰራነውን ቴስት ውሃውን ማግኘት ስላለበት፣ ምክንያቱም ሞር ኢምፖርታንት የሆነው በዚህ ሰዓት ለድርቆሹ ውሃው ስለሆነ ለውሃውም ጊዜ ሰጠዋለን ማለት ነው። ስለዚህ አሁን ከዚህ በኋላ ምንድነው እሳት አያስፈልገንም፣ ምንም አይነት እሳት አያስፈልገንም። እናጠፈዋለን። ከዛ ትንሽዬ ጊዜ ሰጠዋለን፣ ይሄ የሚንተከተከው እሳቱ ከስሩ እስከሚጠፋ ድረስ የተወሰነ። ከዛ በኋላ ቀጥታ ምንድነው የምናደርገው ድርቆሻችንን ነው ማለት ነው የምንጨምረው። ብዙ የተራበ ሰው ስለሆነ አሁን እየጠበቀኝ ያለው እያጣደፉኝ ነው። ድርቆሹን አይደለም እንደዚህ የምትገቡት፣ ከታች ነው የምትገቡት። ከዛ እየዞራችሁ እንታረግታላችሁ ማለት ነው፣ ታርሱታላችሁ። ምንድነው ድርቆሹን የምትገፉት ከሆነ ይሰበራል። ከተሰበረ ደግሞ እየደቀቀ ይመጣና ወደ መጨረሻ ላይ ማቡካት ይጀምራል ማለት ነው። እና የቦካ ደግሞ ነገር በጣም ያስጠላል። አሁን ምንድነው የምናደርገው እነዚህን እንጨምራለን ማለት ነው። ቲማቲሙን እና ይህንን አረንጓዴ ሆነውን ይህን እናደርጋለን።
እንደምታዩት እንግዲህ ይዋት እንደምታዩት ሁሉም ነገር ምግቡ ሬዲ ነው። ጥሩ ጊዜ ነበር ያሳለፍነው ብዬ አስባለሁኝ። አሁን ሰዓቱ ምንድነው? የመቅመስ ጊዜ ነው። ለሰዎች ከመስጠታችን በፊት እኛ ራሳችን የሰራነው ነገር መቅመስ ስላለብን አሁን እንቀምሳለን ማለት ነው። ማንኪያ ያስፈልገኛል። ከቲማቲም፣ ከሽንኩርት፣ ከቋንጣው ከሁሉም ነገር አድርጌ ቀምሳለሁ ማለት ነው። እስቲ እኔ ጌትነት ተሾመ እንዴት ናችሁ? ሰላም ናችሁ? ይኸው ዛሬ እንግዲህ ይዤላችሁ የመጣሁት ሜጋ ፓርቲስት ነው። ቆያቻ ፊስቲ ጋር እንደ አዱ አድ እንደሱ ብታረቅ ከሆነ እንዴት ነው የምንሰራው? እኔ ጌትነት ተሾመ ለምንድን ነው መሰለህ፣ ልክ እያወራኝ ማለት ነው፣ እያወራው ትመጣለች መተህ ቀጥታ ይህንን ነው የምታሳየው። ምክንያቱም ከታተፌ ጨርሻለሁ ማለት ጊዜያችሁን እንዳልሻማ ምናምን ስለሆነ ምለው በቃ እንደምታይ ከቅድሙ ጋር ብዙ ላይቱ ቼንጅ እንዳያደርግ ይላል። ይፋጃል፣ ያቃጥላል። ፍጭት ነው የሚያደርገው። የትኛው አግድም ይወጣሻል? ይፋጃል። የሴት ቆንቆሮ እና ታዲያ እኔ ታዲያ አያትህን እኮ በእድሜ ይበልጣቸዋል። መልካም ጊዜ። ደስ ነው ነበር።